ሰላም ተመልካቾቻችን ዛሬ ደግሞ ግሬድ 12 ቻፕተር 4 ኤሌክትሮማግኔቲዝም የሚለውን ኤንድ ኦፍ ዩኒት ላይ ያሉትን ጥያቄዎች ከ1 እስከ 10 ጥያቄዎች አሉ። ከ1 እስከ 10 ውስጥ ደግሞ በሁለት ክፍል ከፋፍለን ሶልቭ ለማድረግ እንሞክራለን። በክፍል 1 ከጥያቄ 1 እስከ ጥያቄ 5 ያሉትን ጥያቄዎች መልሶቻቸውን የተብራራ ሶሉሽን እናስቀምጣለን። አብራችሁን ቆዩ። አንደኛ ጥያቄ ምን ይላል? A long straight wire carries a current of 10 ampere. At what distance from the wire will a magnetic field of 8 times 10 to the power of -4 Tesla be produced? ይሄኛው ዋይሩ ከሆነ በዚህ ውስጥ ከረንት ፍሎ እያደረገ ነው። ይሄ ከረንት የሚያደርገው ፍሎ የሚያደርገው ከረንት ስንት ነው? 10 አምፔር ተሰጥቶናል። ከዛ ማግኔቲክ ፊልድ ስትሬንግዙ ደግሞ 8 times 10 to the power of -4 ቴስላ ተሰጥቶናል። ይሄን ያክል ማግኒቲዩድ ያለው ማግኔቲክ ፊልድ የሚፈጠረው at what distance from the wire ነው። r is equal to how much ነው። ስለዚህ ይሄን ሶልቭ ለማድረግ b is equal to ፎርሙላ አለን mu naught permeability of free space mu naught times I divided by 2 pi r አለን። ከዚህ ምን እናወጣለን? ኢኩዌሽን ታወጣላችሁ። r is equal to mu naught times I divided by 2 pi times magnetic field strength። አሁን ይሄንን ሰብስቲዩት ያደርጋችሁ መሄድ ነው። ይሄን ሰብስቲዩት ያደርጋችሁ መሄድ ነው። ዘን r is equal to mu naught ተሰጥቶናል፣ ይታወቃል። mu naught 4 pi times 10 to the power of -7 ዩኒቱ ምንድነው? ቴስላ ሜትር ኦቨር አምፔር አለን። ታይምስ ከረንት ስንት አለን? 10 አምፔር ተሰጥቶናል። ዘን ዲቫይድድ ባይ 2 ፓይ ታይምስ ቢ ደግሞ ስንት ተሰጠን? 8 ታይምስ 10 ዘ ፓወር ኦፍ -4 ቴስላ ተሰጥቶናል። ፓይን በፓይ ታጠፋላችሁ። ለሁለት 1 ለሁለት 2 ከዛ ይሄን ሶልቭ ስታደርጉት r is equal to ስንት ይሆናል? 2.5 times 10 the power of -3 ሜትር እናገኛለን። ይሄ ከዛ በኋላ ምን ይሰጠናል ማለት ነው? 2.5 ሚሊሜትር። this one is your r። ይሄ የናንተ r ነው። ስለዚህ በዚህ ዲስታንስ ላይ ነው ይሄን ያክል ማግኔቲክ ፊልድ ስትሪንግስ ሊፈጠር የሚችለው። ይሄ ሴንተር ኦፍ ዘ ዋየር ከሆነ ከዚህ እስከዚህ ድረስ ባለው ዲስታንስ ውስጥ እዚህ ጋር ለምሳሌ ከዚህ ድረስ ያለው ዲስታንስ 2.5 ሚሊሜትር ከሆነ እዚች ፖይንት ላይ ነው ማለት ነው። from distance at 2.5 millimeter this much magnetic field strength will be produced. This one is the solution for question number 1. እሺ ሁለተኛ ጥያቄ ምን ይላል? A closed coil of 40 turns and of area 200 cm² is rotated in a magnetic field of flux density 2 Weber per meter square. It rotates from a position where its plane makes an angle of 30 degrees with the field to a position perpendicular to the field in a time 0.2 seconds. Find the magnitude of the electromotive force induced in the coil due to its rotation. የጥያቄውን ኮንሰፕት ያዙና ከዛ ወደ ካልኩሌሽኑ ትሄዳላችሁ። እዚህ ጋር ለምሳሌ ማግኔቲክ ፊልዱ አለ። ይሄ ማግኔቲክ ፊልዱ ነው። ልክ እንደዚህ አይነት ማግኔቲክ ፊልድ አለ፣ ወደዚህ ዳይሬክትድ የሆነ። ከዛ ክሎዝድ ኮይል ደግሞ አላችሁ። ክሎዝድ ኮይል ኤሪያው 200 ሴንቲሜትር ስኩዌርድ የሆነ መጀመሪያ ምን ነበር? it rotates from a position where its plane makes an angle of 30 degrees with the field. ይሄ መጀመሪያ ጨርሱት። አሁን ለምሳሌ ክሎዝ ሰርኪዩቱ ልክ እንደዚህ አይነት ነገር ሊሆን ይችላል። ይሄኛው አሁን ኮይላችን ነው። የፕሌኑ ከንትን ጋር ስንት ዲግሪ ሰርቷል ማለት ነው? ፕሌኑ ከማግኔቲክ ፊልድ ላይኑ ጋር 30 ዲግሪ ሰርቷል። አሁን እዚህ ጋር ማየት ያለብን ፕሌኑ ይሄ ከሆነ ለፕሌኑ ኤሪያል ቬክተሩ ይሄ ማግኔቲክ ፊልድ ላይንስ ነው። ይሄ 30 ዲግሪው እዚህ ጋር ያለው ፕሌኑ የኮይሉ ፕሌን ከፊልድ ላይንሱ ጋር የሰራው ዲግሪ ነው እንጂ ከዚህኛው ጋር የሰራው ዲግሪው አይደለም። እቺኛዋ ኖርማል ላይን ናት። ኖርማል ላይን ቱ ዘ ፕሌን ናት። አሁን እኛ ቴታን የምንጠቀመው ምንም ጊዜ ምን ሲሆን ነው? ቴታን የምንጠቀመው እኛ
ማግኔቲክ ፊልድ ላይንሱ ከኖርማል ላይንሷ እቺ ኤሪያ ቬክተር የምትባለው ለምሳሌ ኤን አድርገን ሪፕሬዘንት ካደረግን ከኖርማል ቬክተር ወይ ደግሞ ከኤሪያ ቬክተር ወይ ከሰርፌስ ቬክተሩ ጋር ፊልድ ላይንሱ የሚሰራውን ነው እኛ ቴታ ብለን የምንወስደው። አሁን የተሰጠን አንግል 30 ዲግሪው ግን ከኤሪያ ቬክተሩ ጋር ሳይሆን ከፕሌኑ ጋር ነው፣ የኮይሉ ፕሌን ጋር ነው። ስለዚህ ምን እናደርጋለን ማለት ነው? እዚህ ጋር ጊቭናችንን መጠንቀቅ አለብን። እዚህ ጋር ጊቭን ብለን ስናወጣ ከዛ በኋላ እዚህ ጋር ምን አላችሁ? ቴታው is equal to 90 ዲግሪ ማይነስ 30 ዲግሪ is equal to 30 ዲግሪ is equal to 60 ዲግሪ ነው። እዚህ ጋር እንዳትሸወዱ ማለት ነው። እቺኛዋ 60 ዲግሪ ናት። ምክንያቱም 90 ዲግሪው ከዚህ ጀምሮ ያለው ነው። ከዚህ ጀምሮ ያለው 90 ዲግሪ ነው። 90 ዲግሪ ነው። ይሄ 90 ዲግሪ ስለሆነ ይሄኛው 30 ከሆነ ይሄኛው የግድ 60 ዲግሪ ይሆናል ማለት ነው። እዚህ ጋር 60 ዲግሪ ያላችሁ፣ እዚህ ጋር 30 ዲግሪ ያላችሁ፣ ይሄ ሁለቱ ድምሩ 90 ዲግሪ ይሆናል። የሁለቱ ድምር 90 ዲግሪ ይሆናል ማለት ነው። አሁን ኢኒሺያሊ 60 ዲግሪ ላይ ነበረ ማለት ነው። ይሄ ፕሌኑ ኦፍ ዘ ኮይሉ 60 ዲግሪ ላይ ነበረ ኢኒሺያሉ። ከዛ በኋላ rotate from a position where its plane makes an angle of 30 degree with the field ከዚህ ተነሳና ወዴት ሮቴት አደረገ? with the field to a position ወዴት ሮቴት አደረገ? to a position perpendicular to the field in a time 0.2 second። አሁን ፐርፐንዲኩላር ነው። ፐርፐንዲኩላር ሆነ ማለት እዚህ ጋር ኖርማል ላይኗን ተመልከቱ። ሰርፌስ ቬክተር የምትባለው ወይ ደግሞ ኤሪያል ቬክተር የምትባለው አሁን እቺኛዋ ናት። እቺኛዋ ኤሪያ ቬክተር ናት። ከፊልድ ላይንሱ ጋር ስንት ዲግሪ ነው የሰራችው? 0 ዲግሪ ነው የሰራችው። 0 ዲግሪ ሰራች ማለት ኢኒሺያል ቴታ 60 ዲግሪ ነው። ዘን ፋይናል ቴታ 0 ዲግሪ ነው። ፋይናል ቴታ 0 ዲግሪ ነው። ዋና ቤዚክ ኮንሰፕቱ ቤዚክ ኢኒሺያል ፖይንቱ ይሄ ነው። እዚህ ጋር ነው በደንብ መጠንቀቅ ያለባችሁ። ከዛ ቀጥሎ ነምበር ኦፍ ተርን ተሰጥቷል። ሌላ ስትሬት ፎርዋርድ ነው። ነምበር ኦፍ ተርን is equal to 40 ኤሪያ is equal to 200 ሴንቲሜትር ስኩዌርድ። ሌላ ማግኔቲክ ፊልድ ስትሬንግዝ is equal to 2 ዌበር ፐር ሜትር ስኩዌርድ 2 ዌበር ፐር ሜትር ስኩዌርድ ያ ማለት ቴስላ ነው። ዘን ታይም is equal to ስንት ተሰጥቷቸዋል? 0.2 second። then this one is your givens and the required is the induced electromotive force. initial flux is equal to BA cos theta አለን። ከዛ your B is how much? B እዚህ ጋር ተሰጥቶናል 2 ዌበር ፐር ሜትር ስኩዌር ወይ ደግሞ ቴስላ ማለት ነው። 2 ዌበር ፐር ሜትር ስኩዌር አለን ታይምስ ኤሪያ ስንት አለን? 200 ሴንቲሜትር ስኩዌርድ ነው። ስለዚህ ወደ ሜትር ስኩዌር ሲቀይሩት 10 ታይምስ 10 ዘ ፓወር ኦፍ -4 ይኖረናል። ከዛ ታይምስ ኮዛይን ኦፍ 60 ዲግሪ። ይሄንን ሶልቭ ስታደርጉት ስንት ታገኛላችሁ? 2 ታይምስ 10 ዘ ፓወር ኦፍ -2 ዌበር ታገኛላችሁ። ይሄኛው ኢኒሺያል ፍላክስ ነው፣ ማግኔቲክ ፍላክስ ነው። ከዛ ፋይናል ማግኔቲክ ፍላክሱን ትፈልጋላችሁ። እሱ አሁንም BA ኮስ ቴታ ነው። ምክንያቱም ማግኔቲክ ፊልድ ስትሪንግዝ አልተቀየረም ራሱ ነው። ኤሪያ ኦፍ ዘ ኮይል አልተቀየረም ራሱ ነው። አንግል ግን ተቀይሯል እዚህ ጋር። ከዛ እዚህ ጋር ምን ታደርጋላችሁ? B ራሱ ነው 2 ዌበር ፐር ሜትር ስኩዌርድ ነው ታይምስ 200 ታይምስ 10 the power of -4 ሜትር ስኩዌርድ አለን ታይምስ ኮስ 0 1 ነው። ስለዚህ ተርም ራሱ ይሆናል ማለት ነው። ከዚህ ስንት ታገኛላችሁ ማለት ነው? 4 ታይምስ 10 the power of -2 ዌበር ታገኛላችሁ። the induced electromotive force is equal to n times change in magnetic flux divided by change in time። ከዛ ምን አለን ማለት ነው?
n 40 አለን ሲባዛ change in magnetic flux ማለት እዚህ ጋር ፋይናሉ ይሄውና ምን አለን 4 times 10 the power of -2 minus final minus ፋይናሉ ይሄ ነው minus initial ደግሞ 2 times 10 the power of -2 Weber then divided by times እንታለን 0.2 second አሁን ይሄንን ሶልቭ ስታደርጉት ስንት ታገኛላችሁ 4 ቮልት ታገኛላችሁ ማለት ነው እሺ ሶስተኛ ጥያቄ A portable X-ray unit has a step-up transformer. The 120 volts input of which is transformed to the 100 kilovolt output needed by the X-ray tube. The primary has 50 loops and draws a current of 10 ampere when in use. A. What is the number of loops in the secondary? B. Find the current outputs of the secondary. Then given primary voltage ተሰጥቶናል 120 ቮልት ከዛ secondary voltage is equal to ስንት ተሰጥቶናል 100 kilovolts then primary coil it is 50 turns and the current passing through the primary coil is 10 ampere and the required is the secondary number of turns, the secondary coil's number of turns, and the current passing through the secondary coil. N S is equal to Vs over Vp times N Pn ማለት ነው። ይሄ ኢኩዌሽናችሁ ነው። ከዛ it's a matter of substitution ነው። ከዚህ በኋላ ከዚህ ምን እናገኛለን ማለት ነው ns is equal to vs ስንታለን 100 kilovolts times np ስንታለን 50 divided by vp ደግሞ ስንታለን 120 ቮልት አለን ማለት ነው ከዛ ይሄንን ሲምፕሊፋይ ስታደርጉት አባስታችሁ ታስቀምጡት ስንት ታገኛላችሁ 41600 ተርምስ ታገኛላችሁ ይሄ ns ነው is ለማግኘት በፓወር ፎርሙላ ነው የምንሄደው ፓወር የፕራይመሪ ኮይል ውስጥ ያለው በምንድነው የምናገኘው vp times ip ነው and also power in the secondary coil አሁንም ተመሳሳይ ነው vs times is ግን ፓወር ምንም ጊዜ ፕራይመሪ እና ሰከንደሪ ኮይል ላይ ያለው ፓወር ተመሳሳይ ነው የሚሆነው ስለዚህ ምን እናገኛለን ማለት ነው ሁለቱን ኢኩዌሽኖች ኢኳላይዝ አድርጋችሁ ተቀጥላላችሁ ማለት ነው vp times ip is equal to vs times is vp times ip divided by vs ከዛ ይሄን ሰብስቲቱት ስታደርጉ ምንድነው የምታገኙት 120 ቮልት ሲባዛ 10 አምፒር divided by vs ስንት አላችሁ 100,000 ቮልት አላችሁ 100 ኪሎ ቮልት ማለት ነው ከዛ ይሄን ሲምፕሊፋይ ስታደርጉት እዚህ ጋር ስንት ይመጣል ማለት ነው 12 ሚሊ አምፒር ታገኛላችሁ ማለት ነው this one is your final answer this one is a solution for the third question and let us proceed to the fourth እሺ አራተኛው ጥያቄ ምን ይላል a 500 turns coil develops an average induced voltage of 60 volts over what time interval must a flux change of 0.06 Weber occur to produce such a voltage given the required is change in time the induced electromotive force is equal to n times change in magnetic flux divided by change in time ከዛን ለchange in time ክሮስ ታደርጉና change in time is equal to n times change in magnetic flux divided by the electromotive force ከዛ ይሄ ምን ይሆናል n አለን ተሰጥቶናል 500 times change in flux 0.06 Weber
then divided by electromotive force 60 volts. ይሄን ሶልቭ ስታደርጉት ስንት ታገኛላችሁ? 0.5 second. So this one is the time needed to produce this much volts. አምስተኛ ጥያቄ calculate the voltage output by the secondary winding of a transformer if the primary voltage is 35 volts, the secondary winding has 4500 turns and the primary winding has 355 turns. ከዛ ጊቭናችሁ ምንድነው? ከዛ ሪኳየርዱ ምንድነው? output voltage ነው። NP over NS is equal to VP over VS. 35 volts into NS ስንት ነው? 4500 ሲካፈል ለNP 355. ይሄን ሲጨርሱት ስንት ታገኛላችሁ? 443.6 ቮልት። ይሄኛው የቮልቴጅ አውትፑት መልሳችሁ ነው ማለት ነው። This one is a solution for question number 5. እሺ ተመልካቾቻችን በክፍል 1 ያቀረብኩላችሁ የምዕራፍ 4 ኤንድ ኦፍ ዩኒት ያሉ ጥያቄዎችን 5 ጥያቄዎች ሶሉሽናቸው ይሄንን ይመስላል። በቀጣይ ደግሞ ከ6 እስከ 10 ያሉትን በክፍል 2 ይዤላችሁ ቀርባለሁ። አዳዲስ ቪዲዮ መስራቸው እንዲደርሳችሁ ላይክ ማድረግ አትርሱ፣ ሼር ማድረግ አትርሱ ለጓደኞቻችሁ። እንደዚሁም ደግሞ ሰብስክራይብ ማድረግ ይጠበቅባችኋል፣ ምክንያቱም አዳዲስ ቪዲዮዎች እንዲደርሷችሁ ማለት ነው። በቀጣይ እስከምንገናኝ ድረስ መልካም የትምህርት ጊዜ ይሁንላችሁ።